በኢትዮጵያ አዳጊ ለሆነው የሰው ኃይል ፍላጎት ምንጭ ናቸው የከፍተኛ ትምህርት ተቋማት። እነዚህ የትምህርት ተቋማት ባለፉት ዓመታት አንድ ሁለት ብለው በመንግስት ደረጃ 50 በግል ደግሞ 201 ደርሰዋል። በተለይም የዘንድሮ የትምህርት ዘመን ለከፍተኛ የትምህርት ተቋማት የተለየ ነው። ምክንያቱም አዲሱ የትምህርትና ስልጠና ፍኖተ ካርታ በከፍተኛ ትምህርት ተቋማት መተግበር የሚጀምርበት ዓመት በመሆኑ ያነጋገርናቸው የመንግስት የከፍተኛ ትምህርት ተቋማት አመራሮችም ለዚህ ሀገራዊ የትምህርት አቅጣጫ ለውጥ የሚደረግበትን የትምህርት ዘመን ለመጀመር ዝግጅቶችን እያደረጉ ስለመሆኑ ነግረውናል። የመምህራን ቅጥር የማድረግ የመጽሐፍት ግዢ ይህንን በሀርድ ኮፒም በሶፍት ኮፒም የማሰባሰብ ይህን የሚያስተምሩ መምህራን ቅጥር የመፈጸም ያሉትም የቅድመ ዝግጅት ስራዎች የማስተማሪያ ኖቶችን የማዘጋጀት እና የኮርስ ድልድል የማድረግ ስራ መስራት ይጠበቅብናል። ይህንም እየሰራ ነው የምንገኘው። ምን ተጨማሪ መምህር ያስፈልጋል? ሌሎች መጽሐፍትስ የተባሉ ነገሮች ሁሉ በእኛ ደረጃ ከሳምንት በፊት ከሚመለከታቸው አካላት ጋር በዩኒቨርሲቲ ደረጃ ማለት ነው፣ በተለይ ከአካዳሚክ አመራሩ ጋር ሰፊ ውይይት ተደርጎ የራሳቸውን ምን አለ ምን የለም የሚባሉ ነገሮች ተዳሰው ያንን ሁሉ ያው ለማሰባሰብ ሁሉ ነገር ተጠናቋል ማለት ነው። ዩኒቨርሲቲያችን አሁን በጣም ጥሩ የመጀመሪያ ዓመት ተማሪዎች ላይብሬሪ፣ ከዚህ በፊት የነበረው በድሮ ተቋማት ላይ የነበረው ፍሬሽማን ላይብሬሪ የነበረውን እሱን መልሰን ትልቅ ላይብሬሪ ላይ እያደራጀን ነው ያለ ነው። ፍሬሽማን ላይብሬሪ እየተደራጀ ነው። ፍሬሽማን የሚማሩበት መማሪያ ክፍል ፋሲሊቲ ከማዘጋጃትም ልዩ ትኩረት ተሰጥቶ እየተሰራ ነው። ፍሬሽማንን የሚያስተምሩ መምህራን ማን ይሁኑ የሚለውም በጥልቀት እየታየ ነው። ከሌላ አካባቢ ተማሪዎች መጥቶ በሰላም እንዲማሩ ሰላም ምን እንደሆነች አስተምረን፣ ህዝቡ ደግሞ ሰላም ምን እንደሆነ የሚመጡ ተማሪዎችን አስተምሮ እንድናሳልፍ ይወዳሉ እና ብዙ አስፈላጊ ነገሮች ሰርተናል ማለት እፈልጋለሁ። አንዳንድ ነገሮች ብቻ ነው በተለይ ተማሪ ሰርፍስ ያው ክረምት ተማሪዎች ልክ እንደወጡ መስራት ነው ያለብን። በተለይም ከአዲሱ የትምህርት ዘመን ጋር አብሮ ከሚመጡ ለውጦች አንዱ ለሆነው የመጀመሪያ ዓመት የጋራ ትምህርቶች ወይም ፍሬሽማን ኮርሶች የሳይንስና ከፍተኛ ትምህርት ሚኒስቴር ዝግጅቶች መገባደዳቸውን ይገልጻል። ብዙ ስራ ተሰርቷል። ላለፉት 6 ወራት በርካታ ምሁራን ለፍተውበታል። በጣም ሊሰጥ አይፈጸም አይችልም ከሚባለው የኢትዮጵያ ታሪክ ጀምሮ ሰፊ ስራ ተሰርቷል። እጅግ በጣም አስደሳች ውጤት ተገኝቶበታል። እነዚህ የትምህርት ተቋማት በተለይም ብቁ ተወዳዳሪና በክህሎት የዳበረ የሰው ኃይል ለማፍራት የራሳቸውን ሚና የሚጫወቱ ይሁን እንጂ ከቅርብ ጊዜያት ወዲህ ተማሪዎች ከዓለም አቀፋዊነት ማህደር ወጥተው ቁልቁል ፈሰው ተቋማቱን የመቧቀሻ መድረክ አድርገዋቸው ቆይተዋል። በዚህም የትምህርት ዘመን በተቋማቱ ሰላማዊ የመማር ማስተማር ሂደት እውን ይሆን ዘንድ ተማሪዎች፣ የተማሪ ወላጆች፣ የተማሪዎች የሚመጡባቸው አካባቢ አስተዳደሮችና ዩኒቨርሲቲዎች ግዴታ ይገባሉ። ይህም በከፍተኛ ትምህርት ተቋማቱ ሰላምን ለማስጠበቅ ተጨማሪ አቅም ይፈጥራል ተብሎ ይጠበቃል። እስካሁን ድረስ እንግዲህ ለሰላማዊ መማር ማስተማሩ ሚናው የተማሪዎች፣ የመምህራን፣ የዩኒቨርሲቲ አመራር አካላት፣ የአካባቢው ተቋማት የሚገኙበት የአካባቢው መስተዳድር አካላት ነበር። አሁን ተጨማሪ አጋዥ ኃይል አገኘም ማለት ነው። ተማሪዎቻችን እርግጠኞች ሁነን መላክ ያስፈልጋል። ከማንኛውም የሁከት የሰላም መታጣት እንቅስቃሴ ራሴን አግልዬ ትምህርቴ ላይ አተኩሬ ተምሬ መለሳለሁ ብሎ ከወላጆቹ ጋር ተመካክሮ በአካባቢ መስተዳደር ፊት ፈርሞ ይመጣል። ወላጆች ይሄን ማስፈጸም አለባቸው፣ ያደርጋሉ። የከፍተኛ ትምህርት ተቋማቱ በ2012 የትምህርት ዘመን ተማሪዎቹን ተቀብለው ለማስተናገድም አስፈላጊውን ቅድመ ዝግጅቶች እያጠናቀቁ ስለመሆኑ ነግረውናል። በተለይም እየተደረጉ ያሉ ማሻሻዮች የትምህርት ጥራትን ለማምጣት እየተደረገ ያለውን ጉዞ ውስጥ አዲስ ምዕራፍ ይከፍታሉ ተብሎም ይጠበቃል። ከዚህ ፊት በትምህርት ጥራትም በተለያዩ ጉዳዮች ላይ ክፍተት አሉ ተብሎ የሚታሰቡት ነገሮች ክፍተት ይሞላል ተብሎ ይታሰባል። ከክህሎት ጋር ተያይዞ፣ ከአመለካከት ጋር ተያይዞ በርካታ ችግሮች እንደነበሩ ለማንኛውም ሰው ለማንኛውም ኢትዮጵያዊ ግልጽ ናቸው። ስለዚህ ይህን ችግር በክህሎትም በአመለካከትም በእውቀትም ያሉ ክፍተቶች ተለይተው ይሞላል ተብሎ ታስቦ ነው የተዘጋጀው እና በእርግጠኝነት ከአሁኑ የተሻለ እስካሁን ከነበረው የተሻለ የትምህርት ጥራት እና የተሻለ ዜጋ በሁሉም በእውቀትም በክህሎትም በአመለካከትም የተሻለ ዜጋ ሊፈራ እንደሚችል አያጠራጥርም። በዘንድሮ የትምህርት ዘመን ተማሪዎች ዓለም አቀፋዊነትን ተላብሰው ለዓመታት የለፉበትን የትምህርት ቆይታ በተሻለ የትምህርት ዓመት ውጤታማ እንዲያደርጉትም ምኞታችን ነው።